بمنغستنا بموران مكاكل يالو مكرارب بلوم يرسبرس تسسر ببك إدارجا بهاجري تولاي إيتا يندال هوني نقرال إهم باقراوي مكباباتلاي إراسون عالو تاوي تسنو أساد دروال موران مينا بتامو ساينت عالو زيلاي بمجمرة تماريوش لاي بتام مسرات عالو باشو بياس والو موران مالتنو بقاي نزي قجت قزقاشيونو نقروش لاي قلسي هنا ويت مدرق على البت تمار ممران نزي لاي فوكس عرقو ويت تماريوشن ديارقو مارق على البتشو بياسو عالو تماريوشن مرس برساتشو بزي قدائي لاي تلقي هنا ويت عرقو متوامل لاي مدرس على البتشو بياسو عالو ديموكراسيا ويسرات قنباتا وست دي كل في سفراك المساتاتي هنا قروتشو عندنو ناقراوي مقواباتن يمن فترة باتشو بركاتا نقروتشو عالو ሀገራዊ መግባባት ሲባል እንግዲህ የተለያዩ አስተሳሰቦች የተለያዩ አመለካከቶች የተለያዩ ግጭቶች ሊኖሩ ይችላሉ ነገር ግን እነዚህን እይታዎች ለሀገር በሚጠቅም መልኩ ወደ አንድ በማምጣት ለሀገር እድገት ለሀገር ልማት ለሰላም ለአብሮነት ለመቻቻል ለአንድነት ማዋል ማለት ነው ሀገራዊ መግባባትን ኢትዮጵያ ውስጥ ኢትዮጵያ እንደምታውቀው ብዙሃ እንድንቋንቋ ብዙሃ አስተሳሰብ ብዙሃነት የበዛባት ሀገር ናትና እንግዲህ ይሄንን ሀገራዊ መግባባት ለማምጣት ይሄንን ብዛህነትን መጀመሪያው ማክበር ብዛህስተሳሰብን ማክበር የትራዩ አመለካከቶች ሊኖሩ ይችላሉ የትራዩ ዛምዛም የሚነሱ በትራዩ አጋጣሚዎች ቅራኔዎች ሊኖሩ ይችላሉ ነገር ግን እነዚህን ቅራኔዎች የሚያስተናግድ የመጀመሪያው መደላደል ማፍጠር እነዚህን ብዛህ አመለካከቶች የትራዩ አስተሳሰቦች ወደ አንድ የሚያመጣል ሀገር ጥቅም ለሀገር አንድነት ለሀገር ሰላም ለሀገር እድገት በሚመጥ ወደ አንድ አንጥቶ እነዚህና አስተሳሰቦችን ማንሸራሸር ይሄን ቢሆን ሙራን ለመንግስት በቂ የሆነ ግባት እየሰጡ አይደለም ተብሏል ከሙራን ጋር በጣም በቅርበት መስራት አለበት በያስባለው እነዚህ ፖለቲካ ውስጥ ያሉ ሰዎችም ከሙራን ብዙ ግባት መስራት አለባቸው በያስባለው እንደ አንድ ሰው ማለት ነው ዝም ብሎ የሙራን አስተዋጽኦ የሌለበት ወይ ተሳትፎ የሌለበት የፖለቲካ እንቅስቃሴ ብዙ ውጤታማ ይሆናል በያላስብ እንደ አንድ ሰው ማለት ነው በቃ የሆነ በዚህ ጉዳይ ላይ ጥሩ ግንዛቤ ያላቸው ሰዎች ውስጥ መኖር አለባቸው በያስባለው ትምህርት ቤት ውስጥ ከሆነ ወይ ደሞ ዩኒቨርሲቲ ውስጥ ከሆነ በየጊዜው የተማሪዎች ውይይት ሊኖር ይገባል በቃ በተለያየ ሴክተር ተከፋፍለው ተማሪዎችን አከፋፍሎ እንዲወያዩ ማድረግ ኢንዱ ምንድነው ወይ ደሞ የነዚህ የጠብ የሚቀሰቅስ ወይ ደሞ ሰላም እንዳይኖር የሚያደርጉ ነገሮች ምናቸው ተብሎ መጀመሪያ ላይ በደንብ ጥናት ተደርጎባቸው ከዛ በኋላ ተማሪዎች እንዲወያዩበትና መግባባት ላይ እንዲደረስ ማድረግ አለባቸው ብዬ ነው ማስበው የምትጠበቀው ከመሁራን የምትጠበቀው ከስር ያሉትን ወጣቱን ክፍል ህብረተሰቡን በማስተማር ለማንም ጦርነት ለማንም የማይበጅ ስለሆነ አገርቷን ወደ ላቀ ደረጃ ለማድረስ በመነጋገር በችግሮችን በጋራ ተዋይቶ በመፍታት ወደ ቀጣይ ህዝቡ አንድ ሆኖ እንዲገዘግዝ እንዲያደርጉ ትምርት ሰጪ የሆኑትን ሐሳብ ምክር ሐሳቦችን በማቅረብ ህዝቡን በማስተማር የግዛቤ ማስጨበጫ ስራዎችን በመስራት ህዝቡ ወደ ተሻለ ኑሮ እንዲሻገር ማድረግ እንዲያደርጉ ሙሮች የጀመሩትን ትምርት ሰጪ የሆኑ ስራ ነው እየሰሩ ያሉት በአሁኑ ሰዓት መንግስት ለሙራን ግባቶችም ራሱን ክፍት ማድረግ እንዳለበትም ሙራኑ ተናግረዋል ህዝቡ ራሱ አጀንዳ አለው ቢያምናለው ነገር ግን ሙራን አጣጫዎችን በማሳየት አጀንዳዎችን በመቀጽ እና በዚህ የሀገራዊ መግባባት ውስጥ ንቁ ተሳታፊ በመሆን የሚታረመውን በማረም ስለት የሆነውን በማቀናት እየተቀናውን ደግሞ በመደገፍ ዘርፍ ሙራን ከፍተኛ የሆነ ኃላፊነት አለባቸው መጀመሪያ መንግስት ለዚህ ነገር ራሱን ክፍት ካደረገ ሙራን ብዙ ነገር ማድረግ ይችላል ብዬ አስባለሁ በተለያየ ነገር ሁሉን ለመናገር ከሆነ ማለት ነው